يدغمت منفس يمارت منفس وقاو بجيسوس دغمت بدفترا يتسرى وقاو وقاو مكامت انداي چل بزيقو بايوست اسات لك اكوبت ودا يجوك كالبت يجوك بسيت لجلا يتسرى ودا بجيسوس سران دات تاغن برزقا يتدقما وقاو بيسوسم بيسوسم وقاو اياجواتشو اياجواتشو اوضو لن يودقونو اسات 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 اقل قاوش قبو محال محالي تبلا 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 دقمت اصدقو يميل يزار منفس اوضو لن او تبلا يدقمت منفس لبسوانت الان دتت بيتوانت الان دتت يتدقم تبلا بيتوانت الان دتت تبلا ايوت تبلا لجوتشوانت الان دتت يتدقم لجوتشوا قدان ان ديوتكو يتدقم ودا تاليو جاتشون كبارا چول ارغونا وقاو وقاو يولا چو تدبا دابي منفس نهي دقمت نو دقمت جاتشون قمبارا چولارگو وقاو صليو قماشو ودوهالا زورو يايان لراسا چو صليو وقاو بجيسوس وقاو بجيسوس يبدت منفس بدل اچات نساستان دت قلو يتسرى دقمت نو بالوان تقدل تبلو يتسرى تطلو تبلو يتسرى ودا በቢላ ወጌው ይላታል እንደተኛ ወጌው ይላታል ወዳ ያጮክ ተበላ ተበላ ያቾም በደግ አድርጉ ተበላ አምስት ይቀራሉ አምስት ይቀራሉ ሁለት ወጣቶች ልጆች ላይ ነው ያለው ወጣት ልጆች ላይ ወጣት ልጆች ላይ አይምሮ ላይ ተቀመጠ አይምሮ ላይ ተቀመጠ ወጋው ክብር ለመንፈስ ቅዱስ ይሁን አው እየተመታ ነው እሳት አውጡልኝ አው እየጮክ እየጮክ አውጡልኝ አው ዛጋ ወደቀ ድምጽ አጥፍቶ እየተቀመጠ ልብ ላይ እየተቀመጠ ማህፀን ላይ እየተቀመጠ በሽተኛ ያደረገ ወጋው ወጋው በኢየሱስ አው ወደቀ ያውለ ኢየሱስ ጌታ ነው ኢየሱስ ጌታ ነው ለጌታ እልልታ ጭብጨባ ክብር ሁለት ይቀራሉ ቀጥሉ ጆቻቸውን አንሱና እሳት በሉ እስኪ ድገሙና እሳት በሉ ድገሙና እሳት በሉ أمرنا ساعات بلو ودا ودا ودوان يمتا سامم ودك أي أوزاقا كبر لغيتا يهون لغيتا إللتا جبج أبا إيسوس يادنال إيسوس يادنال باكا چوچوهنا يادنال بلو تغمونا يادنال بلو بدم رغت ارغنا يادنا البلو كدغمت من يارغال كمتت من يارغال كمارت من يارغال عندي قرال انا توانياسك راسوانياسك راسوانياسك راسوا لاي نه تقمطو راسين تلالج ودا سمت او ياو زغا يتنكبالله نو كبر ليسوس يهون اي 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 لغيتا انلتا چبچبا كبر ايسوس يادنال ايسوس نصا ياوطال تنبركك قلاتك لا كده قلاتك لا
تجلت الله ها جداينا ها جداينا اونا تجلتت تمبركك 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 تنقل تمبركك تمبركك تقاتل تقاتل منفسوان بل منفسوان بل سقاوان سقاوان بركتوان بركتوان ايننتوان ايننتوان لقن لقن انهيدالن انهيدالن لذي ملكت لذي ملكت سوسكيزي سوسكيزي اوهن الانات الانات انهيدالن انهيدالن سوسكيزي اوناوت ابهاي قتل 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 عند عند قتل قتل هولت قتل لما ترشات قتل هيد بيسوس من السلطان اقران اسقرطت الله غنا اقران تاسقرط الله او بقاي تولو بي ناسناوتي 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 بقاي اسات اسات تولو وجوان اقران اجوان تولو وجوان وما تنو غبتشن يرغلات نو اتشلم اتشلم اسات غبا اسات غبا اقران تولو لقت اجوان اجوان اقران وجوان منو ري ادركات جوان بتطاو نم قرصوت جمرت اللهكو جوان يتطاوت نبركو يجمركوات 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 اهون اقران وجوان اجوان اتهيم دي يسوس يميلون سم لا ولا اسقمتكو تولو تولو بشتهنيا يدركات بشتهنيا يدركات اقران ياسك اجوان ياسك وجوان ياسك ما حصنوان ياسك تولو تولو اجوان لقك اجوان لقك اجوان لقك هاو فتا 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 بيسوس فتا اجوان اجوان فتا بدم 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 اقران تنس يموتوا الدبدابي زاري بيقدد اللات نو بك تولو تنس الناقوم اتبلا ترامد اتبلا اتبلا هيد عززكو بيسوس عززكو بيسوس اتبلا وقبوا لك اجوا لك ما اسانوا لك تولو فتا لقك بمولو ياسكم بمولو فتا او لتا فتا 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 قيننتوان فتا بيسوسم بيسوسم مولو سونتوان لك تولو لك لك بيسوسم اندزي تهد نبر እግዚአብሔር ሴት ሆስፒታል ከተኛሽ ጥቁር አንድ አመቷ ነው አንድ አመቷ ሆስፒታል ከተኛች አትራመድም አትራመድ ምግብ አትበላ በቃ ደም ብቻ ነው ዝም ብሎ የሚፈሰው የሚፈሳት አሁን ሂድ በኢየሱስ ስም አዘዝኩ ፈታ ፈታ ክብር ለኢየሱስ ይሁን ክብር ለመንፈስ ቅዱስ ይሁን እሳት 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 በናዝሬቱ ጌታ በኢየሱስ ስም ተንበርከክ ጤንነቷን ጤንነቷን ለቀን ለቀን እንሄዳለን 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 በእንመለስ በእንመለስ የኢየሱስ ስም የኢየሱስ ስም እሳት እሳት ሆኖ ሆኖ ያቃጥለን ያቃጥለን ለዚህ ምልክት ለዚህ ምልክት ሶስት ጊዜ ጮኸን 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 እንወጣለን እንወጣለን በኃይል ጮኸናውጣ ቀጥል በሽታን ሰብስባ አንድ ቀጥል ሁለት ቀጥል ሂድ በኢየሱስ ስም እና ስልጣን ፍቅርታ እሩጪ እስኪ እሩጪ እግዚአብሔር ፈውሶሻል ነጻ አውጥቶሻል እሩጪ ምንም መፍራት የለም እሩጪ እንደዚህ ትሄድ ነበር እግዚአብሔር ሴት አትሄድም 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 አልጋይዛ በቃ ወገቤ እግሬ ነው በቃ አመጣው አንድ አመት አሁንስ አይሁን ያየናት አይደል ግን ክብር ለጌታ ይሁን ክብር ለመንፈስ ቅዱስ ይሁን
ፍቅርተ ጌታን ትቀበያለሽ? ጌታን ተወጃለሽ? አው እግዚአብሔርን ነው ማመልከው። ሰው እንኳን ሊድን ጠንቋ ቤት ሄድ ይል እንዴ? አሁን ጌታን ትቀበያለሽ? እጆችሽን በደግ አድርጊ። እግዚአብሔር ሆይ እግዚአብሔር ሆይ አመሰግናለሁ። አመሰግንከ እንደ ኃጢያቴ እንደ በደሌ አልከፈልከኝም። እግዚአብሔር ሆይ ስለፈታኸኝ ስለፈወስከኝ አመሰግናለሁ። ሕይወቴን ዘመኔን ሰጠው። ክብር ለጌታ ይሁን። ይቺ ሴት አምጧት፣ እሷን አምጧት። ድግምት ነው ያስደገሙባት። ይቺ ሴት አጥል አይ ወይ አጥል ሳካላት አይሳካላት። እንዴ እንዳለቀሽ ትኖራለች። አይሳካላትም አይሳካላትም አይሳካላትም። ጮሁና ይሳካላታል በሉ። እንዳይሳካላት እንዳይሆንላት የተደገመ ድግምት ነው። አሁን ጥሏት ሄዳል። አሁን አትፈራገጥ። አቅም ጉልበት ሁሉ ተመቷል። ያንገላታሃት ይበቃል። ቀጥ ብለ ተንበርከክ። ልቀቁት። ተንበርከክ። እጅ ወደ ላይ ቶሎ። ነፍሷን በል ነፍሷን ወይ መንፈሷን መንፈሷን ስጋዋን ስጋዋን ስኬቷን ስኬቷን በሙሉ በሁሉ ለቅቄ ለቅቄ እሄዳለሁ እሄዳለሁ። ብመለስ ብመለስ የኢየሱስ ስም የኢየሱስ እሳት እሳት ሆኖ ሆኖ ያቃጥለኝ ያቃጥለኝ። ለዚህ ምልክት ለዚህ ምልክት ሶስት ጊዜ ሶስት ጊዜ ጮኬ ጮኬ ወጣለሁ ወጣለሁ። በኃይል ጮህና ወጣለሁ። አንድ ሁለት ሂድ በኢየሱስ ስም እና ሰልጣን። አይዞሽ እኔ አና ጌታ ደርሶልሻል። አሜን። ጌታ ፈቶሻል። አሜን። በጌታ በኢየሱስ ስም አሜን። ተነስ። በሙሉ አንበርክክልኝ። አይ ይሄ ትንሽ ልጅ ናት፣ ግን አለቃ መንፈስ ነው ውስጧ ያለው። አለቃ መንፈስ ቶሎ እሳት እሳት እጆቻችሁን ዘርጉ። አሁን ጮህ አላልኩም። ነፍሷን በል ነፍሷን በል ተንበርከክ። አዎ እጅ ወደ ላይ እጅ ወደ ላይ። ነፍሷን በል ነፍሷን መንፈሷን መንፈሷን ስጋዋን ስጋዋን ጤንነቷን ጤንነቷን ለቅቄ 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 እሄዳለሁ እሄዳለሁ። ለዚህ ምልክት ለዚህ ምልክት ሶስት ጊዜ ሶስት ጊዜ ጮኬ ጮኬ ወጣለሁ ወጣለሁ። በኃይል ጮህና ወጣ። ቀጥል። አንድ ሁለት ሂድ በኢየሱስ ስምና ስልጣን። እሷን አምጧት። እጆቻችሁን ዘርጉ። እሳት እሳት። ተንበርከክ። እጅ ወደ ላይ እጅ ወደ ላይ። ነፍሷን በል ነፍሷን መንፈሷን መንፈሷን ስጋዋን ስጋዋን ጤንነቷን ጤንነቷን ለቅቄ ለቅቄ እሄዳለሁ እሄዳለሁ። ለዚህ ምልክት ለዚህ ምልክት ሶስት ጊዜ ሶስት ጊዜ ጮኬ ጮኬ ወጣለሁ ወጣ። በኃይል ጮህና ወጣ። ቀጥል። በኃይል ቀጥል። አንድ ቀጥል ሁለት ቀጥል ቀጥል። ለመጨረሻ ቀጥል ቀጥል። ሂድ በኢየሱስ ስምና ስልጣን። እጆቻችሁን ዘርጎ ደዝችት። በሽተኛ ያደረገ የሞት መንፈስ ከጸጉሯ እስከ ጥፍር እግሯ ቶሎ። በሽተኛ ያደረካት እጅ ወደ ላይ እጅ ወደ ላይ። አልቅሳላልኩ። ነፍሷን በል ነፍስ
نفسوان منفسوان منفسوان سقاوان سقاوان اين النتوان اين النتوان لقكي لقكي هيدا اللو هيدا اللو بملس بملس يا يسوسم يا يسوسم اسات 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 هونو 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 ياقاتلني ياقاتلني لذي ملكت لذي ملكت سوسكيزي سوسكيزي اوكي اوكي ايات ايات هيدالو هيدالو بهايل جون ناوتا قتل اند هولت هيد بيسوس سمنا سلطان አለድም ሲል ይሄዷል ለጌታ እልልታ ጭብጨባ ክብር የጫካ መንፈስ ነው ተደባዳቢ ቶሎ ቶሎ ብድግ ማለቃተም መጫታክ መጨማት ለቃተም መጫማለቃተም ጋዲያ ግባሉና ጆቻቸውን ዘርጉ ወና ነጋ መቼም ማለቃትም ይያለ ነው ዛሬ መጨረሻው ነው ይሰናበታል ትገላገላለች እሷ ብቻ አይደለም አንተም ትገላገላለህ ዘጊ መንፈስ ይመታል በሽታ ይራገፋል አሜን ይራገፍ የሚል ጮሆ አሜን እነዚህን ከሸኘን በኋላ በሽታ ሁሉ ይሸኛል ስኳር ይሸኛል ደም ግፊት ይሸኛል ካንሰር ይሸኛል ኤችአይቪ ይሸኛል ስራ የተዘጋ ይሸኛል ይሸኝልኝ የሚል አሜን ቶሎ ቶሎ ተንበርከክ ተንበርከክ ገላመች አበደች ገላመች ለየላት በሷ የተነሳ ሙሉ ቤተሰቦቿ ያብዳሉ ይላል ኢየሱስ ቀደመ በሏ ተቀደምክ በሉት ስራ ፈረሰ በሉት ኢየሱስ መስቀል ላይ የተንጠለጠለው የሱ መንግስት ሊያፈርስ ነው ሰይጣን መንግስቱ ፈረሰ ጮሁና ፈረሰ በሉ ተንበርከክ ገላመ ተበዳጅ ጥቃት ነው የምትፈልገው? አው ማንንም የደረሰበት ጓደኞች አይደረሰበት አደርስ ተማታላለች እንጂ ናዛር ገላመች በሰግሮ ብንኖ መስበይ ወጣ ገባው ተምርቶ አሁን በኢየሱስ ስም ነው ማዝ ተንበርከክ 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 እጅ ወደ ላይ ትሰማለህ ይኸውልህ ተቀብታ ተቀብታ ያንተ መንግስት ታፈርሳለች ታሳድደሃለች እሳት ይገባባታል ይሄው ያሳደደች ጓደኞቿን ሁሉ ታስመልጣለች ቤተሰቧን ሁሉ ታስመልጣለች ይሄው ጆሮህ ይስማ ጆሮህ ይስማ ተቃጠል አው ተቃጠል ተቃጠል ታሳደደሃለች አሁን ይሄን ቅባት ይዛ ነው የምትሄደው እያየህ ትቀባለች ተንበርከክ ወደ ላይ እጅ ወደ ላይ ነፍሷን በል መንፈሷን ስጋዋን ጤንነቷን ጤንነቷን ቤተሰቧን ቤተሰቧን የሷ የሆነው የሷ የሆነው ለቅቄ ለቅቄ ሄዳለሁ ሄዳለሁ ብመለስ ብመለስ የኢየሱስም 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 እሳት እሳት ሆኖ ሆኖ ያቃጥለኝ ያቃጥለኝ ለዚህ ምልክት ለዚህ ምልክት ሶስት ጊዜ ሶስት ጊዜ ኦኬ ኦኬ እያት ሄዳለሁ እያት ሄዳለሁ በኃይል ጮና ውጥ አንድ ሁለት ሂድ በኢየሱስ ስም እና ሰልጣን መቼም አለቅም የሚለው ተባረረ የሚል እልልታ ጭብጨባ ክብር ሃሌሉያ ያንድ ሰው ጠላት ከግሩ ስር ወደቀ የኔ ነው የወደቀ የሚል ብድግ ብሎ አሜን ይበለኝ ዘጊ መንፈስ አሁን ከደጅ ላይ ተመታ አሜን ተመታ አጠገብ ያለው ሰው ዛሬ ቀናችን ነው በለው እንኳን መጣ በለው ቅባት ተቀብተ
እሳት ገብቶብህ ተለኩሰት ይሄዳል ጅኒን ትመታለ ሰፈር ስትገባ ይጮሃል ቤት ስትገባ የተደበቀ ይጮሃል አሜን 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 ይሁንልኝ የሚል ካየሩ ላይ አሜን ማን ነው ስምሽ ራሄል ራሄል ጌታ ደርሶልሻል አይዞሽ ክብር ለጌታ ይሁን ያውልሽ ትጠብያለሽ ሰይጣንን ጅኒን እያሳደድሽ ትመቻለሽ አሜን ተራው የናንተ ነው አሜን ባለቤቴን እዚህ ቁጭ ብያየሁት እንኳን ደና መጣ በሉት ባካችሁ ሃሌሉያ ኃይለኛ እሳት አለበት እሱ ለሊት አይተኛም በቃ ሲንተከተክ ሃሌሉያ ክብር ለጌታ ይሁን በጣም በጣም ጨምሯል ጨምሯል በእውነት ጨምሯል እናንተም ዛሬ ተጨምራላችሁ አሜን በደግ በልና ጨምር ያለው በልስኪ በደም ድገመው በቅባት በሞገስ በእሳት በአገልግሎት በቢዝነስ በሁሉ ክብር ለጌታ ይሁን ሃሌሉያ ቶሎ በል አሁን በእነዚህ ልጆች ላይ እንዴት ይደገማል እ እዩት ለምን ትወጣለች እ መውጣት ለምን ትወጣለች እ መውጣት አስፈልጋት መውጣት የለባትም አዎ ለምን ትቀባና ትወጣ አይሆንም ሆነ በሏ አይሆንም ትወጣለች አይሆንም ትሰራለች ታገባለች ትወልዳለች ትቀባለች አይሆንም ሆነ የሚል እዚህ ቤት አይሆንም ባክብ ድግበልና ሆነ በላ አይሆንም እዚህ ሆነ ስትል እሷ ጋር ያለው ጅኒ ብቻ እንዳይመስልህ ከተማው ላይ የሚሰራ አይሆንልህም አይሆንላትም የሚል ሁሉ ይመታል አይሆንም አላለቀም አሁን አላለቀም ምን ነው ያላለቀው ገና መጫበደች መጫበደች አበደች አይገርማችሁም የሰው ክፋት ታታብት እንድናብድ ነው እኮ የሚያስደግሙት እንድና አትሄድ አስቀሯት አናብድም እንዳትሄድ አስቀሯት እኮ ነካ አርጉና አታብድም በሉት በቅባት ተጨምራለህ በሉት ያንተ ነገር እዚህ አይቆምም በሉት አሁን ያለህበት ያንተ መጨረሻ አይደለም በሉት ያንተ ከፍታ አለ ከፊት በሉት አረ ሃሌሉያ ለምን አይሆን ተንበርከክ የውልህ እንዲህ ነው የሚሆነው አሁን እነዚህ ብላቴኖች በሙሉ እየለቀክ እነሱ ደግሞ ያንተን ስራ ያሳደዱ ያፈርሳሉ ያው ያሳደደች ታፈርሳለች አንተ መንግስት ቶሎ ነፍሷን በል ነፍሷ መንፈሷ ስጋዋን የሷ የሆነው በሙሉ በረከቷን ለቅቄ እሄዳለሁ ብመለስ የኢየሱስ ስም እሳት ሆኖ ያቃጥለኝ ለዚህ ምልክት ሶስት ጊዜ ጮኬ ጥያት እሄዳለሁ በኃይል ጮና ሂድ አንድ ሁለት ሂድ በኢየሱስ ስም እና ሰልጣን አልጨረስኩም ያለ ጨርሶ ሄዷል ለጌታ እልልታ ጭብጨባ ክብር ያውላችሁ ከተአምራት ሁሉ ተአምራት ነው የምለው ምን እንደሆነ ታቃላችሁ ሽባ መተርተር እንዳይመስላችሁ ሰዎች ካጋንንት ነፃ መውጣት ውስጣቸው ሆኖ ቢሞቱ ሲኦል ነው የሚገቡት አሁን አመለጠች አሜን ጮሁና አመለጠች በሉ አሜን እናቷና ጓደኛዋ ናቸው አስበሉ በላችሁኝ አስበሉ ሙስሊም ናት አዮ ምንም ብርሃን ውስጥዋ የለም አስበላችሁኝ አንተ ውስጥ ብርሃን አለ አንቺ ውስጥ ብርሃን አለ ውስጥዋ ብርሃን የለም ብርሃን ደግሞ ኢየሱስ ነው አሜን እናቷና
ጓደኛ አስበላችሁኝ። በኢየሱስ ስም አይነሽ ይከፈት። በኢየሱስ ስም አይነ ይከፈት። አንተ ባክ ውስጥ ብርሃን አለ ዝልል ብለ አመን ጮህና ኢየሱስ በል። አንቺ ውስጥ ብርሃን አለ። አስበሉኝ። እኔ አለ ኢየሱስ የዓለም አስበሉኝ። እኔ የዓለም ምንድነኝ? አንቺ ውስጥ ብርሃን አለው። አንተ ውስጥ ብርሃን አለው። ልዩነቱ ይሄ ነው። እሷ ውስጥ ምንም ብርሃን የለም። ድቅድቅ ያለ ጨለማ ነው። እንሸኘዋለን። ስኬቷን፣ በረከቷን፣ ጤንነቷን ይዞ ያነቀ መንፈስ እንሸኘዋለን። ይሸኝ። እጆቻችሁን ዘርጉ። ቶሎ ተነስ። ጤንነቷን የበላህ፣ እድሜዋን የበላህ፣ ስኬቷን የበላህ። ስኬት የሚባል የላትም። የሚገርማችሁ ልክ ነኝ አይደል? ቶሎ ቶሎ ተንበርከክ። ጉልበት ሁሉ ለሚንበረከክለት ለኢየሱስ ተንበርከክ። ልቀቁት። እጅ ወደ ላይ ታይ። ለምን? እኔ እናቷ ሂጂ ብላ ገፍታ ባት ልካት አትመጣም። ዛሬ አትመጣም። ስለዚህ አልሄድም። ለእናቷ ብላ ነው የመጣችው። እሷን ታያት። ለምንድን ነው የምትተዋት? ምን ታረግልሃለች? እሷን ከልጇ ለያታለሁ። ብቻዋን አስቀራታለሁ። ለምንድን ነው እንዲህ የምታረግባት? ታብዳለች። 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 ያንተ ስጦታ ማሳበድ ነው። አዎ አዎ። ታብዳለች። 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 ጎረቤቷ ጎረቤቷ ያገሯ ጎረቤት ናው አባቷ ብላ የምትቀርበው ሰው ነው ያሰራባት። ስለዚህ አለቃትም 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 አለቃትም። ጨለማ ትሆናለች። ምን ታረግ? ጨለማ አረጋታለሁ። አለቃትም። ህይወቷ ሙሉ ነው ጨለማ ማረጋው። ሰማችሁ? ለቃታ ህይወቷን በሙሉ ምንድነው ማረገው? ጨለማ ነው ማረገው። እኔ ደግሞ ማየው ውስጧ ምንድነው? ዛሬ በኢየሱስ ስም እዚህ ያላችሁ ሴትና ወንድ ልጆች አይናችሁ ተከፍቶ ማየት የምትችሉበት እሳት ይግባባችሁ። አሜን በል። እሳት ይግባባችሁ። ጨለማ ነው የምታረገው? አሁን አዛሃለሁ። የውልህ እኔ ላይ ባለ ጸጋ ቅባት ሰማይን ወክዬ ምድር ላይ ያለው ጌታ ቀብቶኛል፣ የእናንተን መንግስት እንዳፈርስ። አሁን እጅ ወደ ላይ ቶሎ፣ እጅ ወደ ላይ። ነፍሷን በል። ነፍሷን፣ መንፈሷን፣ መንፈሷን፣ ስጋዋን፣ ስጋዋን፣ ጤንነቷን፣ ጤንነቷን፣ በረከቷን፣ በረከቷን፣ ስኬቷን፣ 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 ስኬቷን ለቅቄ፣ ለቅቄ ሄዳለሁ። ይሄዳል። ብመለስ ብመለስ የኢየሱስ ስም የኢየሱስ ስም እሳት እሳት ሆኖ ሆኖ ያቃጥለኝ ያቃጥለኝ። ለዚህ ምልክት ለዚህ ምልክት ሶስት ጊዜ ሶስት ጊዜ ጮኬ ጮኬ ወጣለሁ ወጣለሁ። በኃይል ጮኬ ቀጥል። ሁለት ለመጨረሻ ቀጥል። ሂድ በኢየሱስ ስም እና ስልጣን። አይዞሽ አይዞሽ። ማን ነው ስምሽ? ሃናን። ሃናን ሃናን። ጌታ ደርሶልሻል። አሜን። ጨለማ ካረገ ሰላም ካሳጣሽ መንፈስ ጌታ ገላግሎሻል። አሜን። እዚህ መድረክ ላይ ማን አመጣሽ? እናቴ ናት። ዛሬ በቮይስ ካሊድሽ ብላ አስጨቀጭቀኝ የመጣሁት። እዚህ መድረክ ላይ ማን አመጣሽ? እዚህ ላይ ጓደኛዬ። እዚህ መድረክ ላይ ስትመጪ ታውቂያለሽ? የቱ ጋር ነበር የተቀመጥሽው? እዛ ጋር ነው መሰል የተቀመጥሽው። እዚህ ማን አመጣሽ? እኔ ጋር አታውቂም። አይዞሽ ነይ። ጌታን እቀበላለሁ ብላለች። እጆችሽን አንሺ። ጌታ ሆይ
ሆይ አመሰግናለሁ አመሰግናለሁ በኃጢያቴ በኃጢያቴ እንዳልሞት እንዳልሞት ዛሬ ደግሞ ዛሬ ደግሞ እድል ስለሰጠኸኝ እድል ስለሰጠኸኝ አመሰግናለሁ አመሰግናለሁ ሰይጣንን ሰይጣንን ዓለምን ዓለምን እከዳለሁ እከዳለሁ ከዚህ ሰዓት ጀምሮ ከዚህ ሰዓት ጀምሮ ብርሃን ይሆንከው ብርሃን ይሆንከው ኢየሱስ ኢየሱስ ወደ ውስጤ ግባ ወደ ውስጤ ግባ ፈቀድኩልህ ፈቀድኩልህ ራሴን ሰጠው ራሴን ሰጠው እግዚአብሔር ሆይ እግዚአብሔር ሆይ ስሜን ስሜን ከሰይጣን መዝገብ ላይ ከሰይጣን መዝገብ ላይ ደምስስልኝ ደምስስልኝ ስሜን ስሜን በህይወት መዝገብ ላይ በህይወት መዝገብ ላይ ጻፍልኝ ጻፍልኝ ስለተቀበልከኝ ስለተቀበልከኝ ልጅ ስላደረከኝ ልጅ ስላደረከኝ አዲስ ፍጥረት ስላደረከኝ አዲስ ፍጥረት ስላደረከኝ አመሰግናለሁ አመሰግናለሁ ክብር ለጌታ ይሁን ይበልና ጩኸት ያለው እልልታ ያለው ክብር ያለው አምጡልኝ እኔን እናት እጆቻቸውን ዘርጉ በሽተኛ ያደረገ እሳት ልቀቅና ሂድ ሂድ በናዝሬቱ ጌታ በኢየሱስ ስም ሙሉ ሰውነቷን ጤናዋን ለቀህ ጤናዋን ለቀህ በረከቷን ለቀህ ቶሎ እኔ ነኝ እኮ ጥፋተኛ ሁሌ ቲቪ ያያ ይዘለበች ይዘለበች ኧረ ነገሬን እሷ ጋር ይፈታል ያልኩት ዛሬ መጣው አሁን ቶሎ ያስከውን በረከት ጤንነቷን ቤቷን ሰላሟን የሷ የሆነውን በሙሉ ተፍተ ነው የምትሄደው ቶሎ ቶሎ ሰውነቷ ውስጥ ያስቀመጥከውን በሽታ ሰብስብ አሁን ሰብስብ ነፍሷን በል ነፍሳን መንፈሷን መስፈሳን ስጋዋን ሲጓን በረከቷን በረከቷን ለቅቄ ለቅቄ ሄዳለሁ ሄዳለሁ በመለስ መመለስ የኢየሱስም የኢየሱስም እሳት እሳት ሆኖ ሆኖ ያቃጥለኝ ያቃጥለኝ ለዚህ ምልክት ለዚህ ምልክት ሶስት ጊዜ ሶስት ጊዜ ኦኬ ኦኬ ሄዳለሁ ሄዳለሁ ሄድ እየጮክ በኃይል እየጮክ ቀጥል አንድ ሁለት ሄድ በኢየሱስ ስም እና ስልጣን ክብር ለጌታ ይሁን ማህፀኗ ውስጥ ያስቀመጠውን በሽታ ይዞ ሄዷል ሄደ በሉ ባካችሁ ብድግ በሉና ተሸኘ በሏ